ሰላም ተመልካቾቻችን ይሄ የንጉስ የድምጽ ተሰጠው ድድራችን ነው በዚህም ውድድራችን ላይ ቆንጆ ቆንጆ ድምጽ ያላችሁን ተወዳዳሪዎቻችን ይዘነላችሁ ምንቀርብ ይሆናል አዎ ይሄ ንጉስ የሙዚቃ ተሰጠው ድድራችን እንግዲህ አዳዲስና ብቃት ያላችሁን ድምጻውያን ወደ ሙዚቃው ኢንዱስትሪ ለመቀላቀል ዝግጅቱን ጨርሷል ማለት ነው ይሄንን አጓጊና አዝናኝ ውድድር ማን ይሆን የሚያሸንፈው ሆኖም ሳናስበው ጊዜው Godano mengadu Same beat but it feels just a little bit bigger now Our song on the radio but it don't sound the same Yani agar khodi wanzu san shagare Tadya min alabat ya magare magare Aina manatu ቢጠፋቸው ባያውቁት እንጂ ባይገባቸው ባይገጥማቸው እናንተ ምን ምርጫ የምትሏቸውን ተወዳዳሪዎች በ6121 መምረጥ የምትችሉ ይሆናል። የእናንተ መምረጥ ለተወዳዳሪዎቹ ወደሚቀጥለው ዙር ለማለፍ ብሎም ለማሸነፍ የሚረዳቸው ይሆናል።